ወዳጅ ጠላት አስቱ አራጅ ደም ያሰከረው ቅንዝንዝ የቀትር ባብ ዛር ላይ ስራ እንደፈታ መኖክሴ ቆሙን ቀዶ እንደሰፋው የተንኮል ድሩን ቢያደራ የስራ ውሉ ቢጠፋው የምቀኝነት ልጋጉ እንዳብሾ ልክፍት ቢያሰክረው የገዛ ስተቱ ሰንኮፍ ችፌ ሆኖበት ቢያነፍረው የብብቱን ረመጥ እሳት ፍላጡን ለኛ ወረወረው እዚህ ወንድ የለም ያለው ማን ቢሻገላጥ ታሪክ መዝገብ ከመተማስ ካደዋ ከዶጋሌን እስከ መረብ በባላንጣው ስውር ደባ በብዕለባ በእበላባይ ምኞት ሰበብ ከእንግሊዝ ሆነ ከጣሊያን ኩልሽ ከቱርክ ሆነ ከድርቡሽ ይጠይቅ ምስክር ቢሻ ፍቱን እጃለው መኖሩን ብርቱ የጦር ወጌሻ የባርነት ዘልዛላ እድሜም ታየና ከስልጣኔ ታብላ ራዛው ሳይፈረጥም ባዶ ትምክት መስሎት ወኔ ወሮ ሊያስገብር ዘጥ ዘጥ ወቅተ ይዟል ላይ ኩነኔ አይ ኩነኔ እንዲያው ጭቡ ካኞ ከልፋጭ ወዲያ ጮማ ላይ ታይ ከስቡ ለራሱ ነጻ ሳይወጣኛ ሊያስገብር ማሰቡ ወጋ አይቀርም ካንጀት ተጣብቆ እንደ ኮሶ አነሰውና ማንቀዙ ላውቅበት ጦር ውርወራ በገላው ሰይፍ መምዘዙ የዳቆን ቃለ ቡልራኬ ቁጭ ብሎ ሳለገበዙ ጦር ሰብቆ መዋጋትማ ባህላችን ነው ከጥንቱ እንኳን ከእቡ ይለንቋሳ ከሃያላኑ ከብርቱ እሱኑ ካስገበሩት አይ ጭቡ አይ ኩነኔ ግዳይ ሳይጥሉ ፉከራ ሳይበቁ ለቆም ምናኔ ብቻ መካሪያ ጣቁልቁለቱን ቁልቁል ያርሳል ጥፋ ያለው ገንዘባሉ ግርግዳ ሲጭር ያድራል አድኖ ማያውቅ አዳኝ ለነብር ጎሞ ያበጃል አዝሮ ማየት ይበጃል ምክር ከጥፋት ይዋጃል አለዚያ ሲያልቅ አያምር ነው እሳታን ዳጁን ይፈጃል አሁን እሳታን ዳጁን ይፈጃል ለካስ ለውጊያም ሰምና ወርቅ አለው የቆረጣው ቅኔ መድብል ጀት በሰማይ ሲያምዘገዝግ መድፉ ታንክ በመስክ ሲንከባለል መድፈኛው ምሽጉን ሲንድ በቢኤም ሮኬት ታራምዶ መሰናክሉን ሲያስወግድ የፈንጂውን አጥር ንዶ እግረኛው ወኔ ተሞልቶ ከስር ሲገባ ላጨዳ ለካስ ቆረጣም ቀን አለው እንደ መርዶ አርጅ ዱብዳ እሰየው ሻቢያ ፍልፈሉ አፈሩን ያቅልላችሁ እየሸሻችሁ ጉርጓድ ማሱ ለግብአቱ ለቀብራችሁ አዙራችሁ እዩ ቢባል እምቢኛለው አንገታችሁ አስረሽ ምችው ምቱበት ተቃርቧልና መጥፊያችሁ እኛም ነፍስ ይማራልናችሁ አሁን ነፍስ ይማራልናችሁ